ቤተሰቦቿን በል ከሷ ኬፕ አይበቃም ዝም በል አይበቃም ወጪ ሆኖ አልበለ አንተን ያስፈረምካት ቼኩ አልማዝ ምትባላለች ደሞ የኔ አጋርዛ ፋይናንስ ላይ አልማዝ ምትባል ሴት 29 አመት ነው የገዛሃት ስትወለድ እኛ ጋር ነው የተባረከ እንት ነው ያለች ስትወለድ ላንተ ነው የተሰጠችው ባልስማማ ብላ ባሏን ፍቺ ጠየቀች ተባባለስማማ ደሞ ከኛ ነው የመጣው ጭብላ ሲኒ ደርድራ ከተማ ኮስኩሳ እጣን ያጨሰች ምን አበላሽ በተማረችበት እንዳትሰራ እንዳትሰራ እሺ ሌላስ ከሰው ሀገር ጋር ፍቅርናት እንዳትሆን አረቁ እንዳትፈርም የተደረገውን ነገር እንድትፈርም አረቁባል ለሳስራት ሁሉ ነበር ታዲያ እንዴት አመለጠች ከሰው ምን አቀለ ነብይ ትላለች ቆዷ ላይ ምንድን ነው ያስቀመጥከው እካክ እንዳሳከካት እካክ እንዳሳከካት ወርቅ ሰጠናት ነበር እሱ ሱል ቃክ እናንተ ናችሁ ወርቅ የሰጣችኋት አባቷ ወርቁ ላይ ምን አለበት ከዛ ይመጣ ከኛ ከእናንተ ጋር ይመጣ ከጥልቁ ከአጋንንት ተኮላሽ ናት ወርቁን የላከችላት የመረቀችላት ያስገባትን የዘጋባትን የስራ በር ትለቃለች ወደ ስራዋ ትመለሳለች በሷም ያት ደግሞ በዛ ስፍራ በእስራት ውስጥ ያሉ ሰዎች ሁሉ ነፃ ይወጣሉ ያስከባትን ነገር ለቀነው ምትሄደው አላልቀ ለምንድን ነው ማተለቀው ለምንድን ነው ማተለቀው 29 አመት 29 አመት እሺ ምን አረካት 29 አመት አሳደኳት በህይወቷ ላይ ምን ምንድን ያበላሻባት ብዙ ነገር ምን አበላሻት ከባህር ማዶ ራሷ አመጣዋት ከባህር ማዶ አንተን ያመጣሃት ለስሙ ተምራለች ተመርቃለች እሺ በቃ እኔ ደሞ ለኔ ነው የምፈልጋት ላንተ ምን እንድታደርግልኝ ትፈልጋለህ ለኔ በቃ ሙሉ ነገሯን እንድትሰጠኝ ሙሉ ነገሯን እንድትሰጥ አሃ ቁጭ ብላ ሲኒ ደርድራ ከጤማ ኮስኩሳ እጣን እያጨሰች ሰንደል እየለኮሰች ያሪሲዋ መቤት እያለች ወግቼልሃለሁ የተመታ ይሆን ቁጭ ብላ እንድትካትም ነው የምትፈልገው አሁን አልካትምህም ማለች ምን ታመጣለህ እኔም አልሄድም እኔም አልሄድም ከእሷ ላይ አትሄድም አትለቃትም ክፈት አይኖቿ ምን ምንድን ነው ያበላሸባት ሁሉ ነገሯን ምን አበላሸ በተማረችበት እንዳትሰራ እንዳትሰራ እሺ ሌላስ ከሰው ሀገር ጋር ፍቅርናት እንዳትሆን እሺ ቁርምት ብላ እንድትቀመጥ ቁርምት ብላ እንድትቀመጥ እሺ ሌላስ እንዳበላሸባት አሁን ምን ነገር ከፍታ ነበር በእኔ ዝግት ታረኩት ዝግት ዘጋህባት ምንድነው የዘጋህባት ሄደ እስፓቤ ከፍታለች እስፓቤ ከፍታ ዘጋህባት እሺ ሌላስ ምንድነው የዘጋህባት በቃ ከቤተሰብ እንዳትስማማም ከቤተሰብ እንዳትስማማም ቤተሰቦቹ ላይ ምን አደረገ የኔ ናቸው ቤተሰቦቹም ያንተ ናቸው ሁሉም ባንተ ግዛት ውስጥ ነው ያሉት ባንተ ግዛት ውስጥ እሺ ዱቄት ፋብሪካው ስራ ያበላሸባት እኔ ተባሏ ለስማማ ብላ ባሏን ፍቺ ጠየቀች ተባሏ ለስማማ አባ ደሞ ከኛ ነው የመጣው ሰሞ ብቻ ባሏ ከናንተ ነው ስለዚህ አፋታቸው አው እሷ ፈታሏለች እሱ ደሞ አልፈታም አለ እሺ በቃ ከዛ ፋብሪካውን ምን አደረከው አንተ ድብልቅ ድብልቅ ልቃረኩ እንዳትፈርም የተደረገውን ነገር እንድትፈርም አረኩባት ቅድም ሰምታችኋል በማላቀው መንገድ 7 ሚሊዮን 600 ምናምን ሺህ ብር 600 ሺህ 300 ብር እዳ ገባው ሶ ምን አድርገህ ነው ያስፈረምካት ወጪ ሆኗል ብዬ ወጪ ሆኗል ብለህ አንተን ያስፈረምካት ቼኩን አልማዝ ምትባላለች ደግሞ የኔ አጋርዛ ፋይናንስ ላይ አልማዝ ምትባል ሴት ምንድነች እሷ እሷ ናት በቃ ከሷ ጋር አበርኩና እሺ ድርጊቱን እንድትፈጽም አረኳት ስለዚህ አንተ ነህ በአልማዝ እንድትፈረፈር ያደረከው የስንት ብር ቼክ ነው ያጨረፈርከው 7 ሚሊዮን 600 6000 ምናምን እንደዛ ያደረከባት ላሳስራት ሁሉ ነበር ታዲያ እንዴት አመለጠች ከእስር ምን አቀለ ነብይ ትላለች በቃ ማጠራው ነገር የለም ማን ደሞ አውኛን እንድጠራ ነበር መፈልገው የምታስቀማት ምናምን የምታጣጣት አንተ ነበርክ ትናንት እንዳትሄድ አጠጣዋት አመጣጣጣ ልትሄድ ነበር አሁን ጅባሪያ ቤተሰቧ ሰርማን ዘራ ምድሪቷን ለቀት ሄዳላት ሄደ አረ እንዴ 29 አመት ነው የገዛሃት ሄደ
ስትወለድ ላንተ ነው የተሰጠው በናዝሬቱ ጌታ በኢየሱስ ደም አሁን አዛለሁ የደም ኪዳንህን አፍርሻለሁ የ29 ዓመት ሥራህን አፍርሻለሁ ኦቷ ላይ ያስቀመጥከውን በሽታ የበረናሃውን በረከቷ የዘጋባትን ደጆች ሁሉ አሁን ለቀናው ትሄድ ከዚህ በኋላ ትባረካለች አትባረክም እኔ እኮ ወጣሁ እሺ የሥራ በሮቿን ትለቀላለች አሁን እኮ እንድትቀላቀል ትንሽ ፍጭ ትንሽ ፍጭ ምክንያቱም ወደኛ እንድትቀላቀል ፈልጋለሁ ላልመለስ ኪዳኔን አፍርሼ ወደ ሲኦል ይሄዳለሁ ብመለስ የእግዚአብሔር እሳት በል አይችልም የሱን መጥራት የእግዚአብሔር እሳት ይብላኝ ታይ በታይ ሰስለጡና ጥላት ይደ አይ ሁለት የጎልጎታው ጌታ የመስቀሉ ባለቤት ዛሬ ነጻ ወጣሽ።